ሰላም እንኳን ደህና መጣችሁ ወደ ቤተል ኢንፎ ዩቲዩብ ቻናል። ዛሬ የምንሰራው ያለ ኦቨን ፒዛ ነው ማለት ይሄ ፒዛ ስሰራው ለሁለተኛ ጊዜ ነው ማለት ነው። መጀመሪያ የሰራው ቺዝ ፒዛ ነበረ። አሁን ደግሞ ይሄ ፓርት 2 ፒዛ ነው ማለት ነው የምንሰራው ያለ ኦቨን። መጀመሪያ ማዘጋጀው ሊጡን ነው። አንድ ሻይ ማንኪያ እርሾ፣ አንድ ሾርባ ማንኪያ ስኳር፣ አንድ ኩባያ ሞቅ ያለ ውሃ፣ እንደ አስፈላጊነቱ እንጨምራለን ማለት ነው። አንድ አራተኛ ዘይት፣ ትንሽ ጨው ለጣዕም ያክል እንጨምራለን። ከዛው እንደዚህ አማስለዋለሁ። ይሄ 4 ኩባያ ዱቄት ነው። ኦል ፐርፐስ ፍላወር የሚባለው ሚክስ ያረግነውን እንጨምራለን። ከዛ ሚክስ ካረግን በኋላ በእጃችን እንደዚህ ሸታ እናደርገዋለን ማለት ነው። ትንሽ እንዳያያዝ እንደዚህ ታደርጉበታላችሁ። ነስነስ በጣም አሁን ቆንጆ ነው ተዋህዷል። አሁን እንደዚህ ካቦካን በኋላ ወደ እቃው መልሰዋለን ማለት ነው። እዚህ ውስጥ እናስቀምጠውና ትንሽ ኮፍ እስከሚነሳ ትንሽ ኮፍ እስከሚል ድረስ እንጠብቀዋለን። እስከዛ ድረስ እኔ ትንሽ እንዳይደርቅብን ትንሽ ዘይት እንደዚህ እናደርግበታለን። ከዛ እንዲህ ከቨር አድርገን እናስቀምጠዋለን ማለት ነው። ሊጡ እስከሚነሳ ድረስ እኔ ሂጄ ሳሱን አዘጋጀዋለሁ ማለት ነው። እንደዚህ አድርገን እናስቀምጠዋለን። አሁን ሳሱን ነው የምሰራው። ሽንኩርታችንን እንደዚህ እንጨምራለን። 1/4 ካፕ ሽንኩርት፣ 2 የሾርባ ማንኪያ ዘይት፣ አንድ ሻይ ማንኪያ ነጭ ሽንኩርት ፍሬሽ፣ አንድ ሻይ ማንኪያ ጨው፣ አንድ ሻይ ማንኪያ ቁንዶ በርበሬ፣ ግማሽ ሻይ ማንኪያ በዚህ ሀገር ክራሽድ ሬድ ፔፐር የሚባለው ማለት ነው። ይሄኛው እንደ አስፈላጊነቱ ከፈለጋችሁ ጨምሩ፣ ካልፈለጋችሁ መተው ትችላላችሁ። በጣም ያቃጥላል፣ ለዛ ነው ሃፍ የሻይ ማንኪያ ያረኩት። ከዛ የቲማቲም ሶሳችሁን መጨመር ትችላላችሁ። እኔ ሁሌ ጃሩን ነው የምጠቀመው ፒዛ ስሰራ ማለት ስራ እንዳላበዛ ማለት ነው። እናንተ የፈለጋችሁትን ማድረግ ትችላላችሁ። የቲማቲም ፍሬሹ መጠቀም ትችላላችሁ። ይሄው እኔ
አንድ ኩባያ ይሄ እንዳልኳችሁ የ5 ደቂቃ ስራ ነው። ያው ብዙን ጊዜ እንደዚህ ቲማቲም ሶስ ለመስራት ከ15 እና እስከ 20 ደቂቃ ነው የሚወስድብን። ይሄ ግን ይሄው በ5 ደቂቃ ውስጥ ደርሷል። ይሄ አልቋል። አሁን ቀጥዬ ደግሞ በካል ኦቭን ስለምሰራ ለብቻ ቬጅቴብሉን አታክልቱን እጠባብሰዋለሁ እና ይሄ በቃዋል። አትክልቶቹ ለፒዛ ያዘጋጀሁት እነዚህ ናቸው። እዚህ ጋር ያለው መሽሩም ነው። መሽሩም፣ ሽንኩርት፣ ቲማቲም፣ ትንንሾቹ ቀይ ቃሪያዎች፣ ነጭ ሽንኩርት፣ ይሄ ቤሊ ፔፐር ምሉት ነው ግሪኑ። ከዛ ይሄ ነጭ ሽንኩርት ነው ማለት ነው። እሺ ነጭ ሽንኩርት እና አሁን ጠብሳቸዋለሁ። ኦኬ ለፒዛ ያቦካሁት አሁን ሬዲ ነው። እንደምፈልገው ሆኗል። አሁን ጀምራለሁ ማለት ነው። እንዳይዝባችሁ ትንሽ ዘይት አድርጉ። ምጣዱ ላይ ከማረጋችሁ በፊት መጀመሪያ ከፈለጋችሁ ዘይት ቀቡት። ከዛ 400 ላይ እናደርገዋለን ማለት ነው። መጀመሪያ ሳሱን ነው የምታረጉት። አሁን እንደዚህ ስታዩት ፒዛ ሆኖ የሚወጣ አይመስላችሁም? ግን በጣም ቆንጆ የሆነ ነው የሚሆነው። በቃ ከነ ዳምኖስ እና ይሄ የመሳሰሉትን ፒዛዎች ቤት ያስነቃል። እውነቴን ነው የምላችሁ። ማለት ኦልሬዲ ሊጡን ስላቦካችሁትና ለአንድ ሰዓት ስላቆያችሁት በስማም ሶፍት ነው። በቃ ስትበሉት በጣም ደስ ይላል።
አትክልቱ እንዳይወርቅባችሁ እንዲጫን ጫን በሉት። እንዳይወርቅባችሁ ስላችሁ አንዳንዴ ካልተጣበቀ ከቺዙ ጋር ይወርቃል አይደለ? ለዛ እንደዚህ ጫን ጫን ትሉታላችሁ ማለት ነው። እዛው ከቺዙ ጋር እንዲጣበቅ እና እኔ ብዙውን ጊዜ ምንድነው ማረጋው እንደዚህ አልተውም፣ እከር ነው አለው። የእንጀራ ምጣዴ ክዳን አለኝ፣ እሱን ክድ እናደርገዋለሁ ማለት ነው። እና እንደዚህ አድርገን ከ20 እስከ 25 ደቂቃ እናቆየዋለን ማለት ነው። 20 ደቂቃ ሆኖታል። እስቲ እንፈታውና እንየው። በጣም ነው የሚያምረው። ሽታው ራሱ በጣም ነው ደስ የሚለው። ዋው! የነጭ ሽንኩርቱ ሽታ በጣም ውድ ነው የሚያደርገው። ቤቱን ውድ በጣም እንትን ያደርገው ያሸተተው። እና እስቲ አብረን ቆርሰን እንየው ምን እንደሚያስል። ያው እንደምታዩት ቺዙ ቅልጥ ብሏል እና ቂጡንም ሳየው ብራውን ነው። በጣም ደስ የሚል ነው የሆነው። እና እንዲህ ቤታችሁ በቀላሉ መስራት ትችላላችሁ ማለት ነው ያለ ኦቭን። እንዲህ የዛሬው ፒዛ አሰራር ያለ ኦቭን ይሄን ይመስላል። ከወደዳችሁት ሼር ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ነው።